እግዚአብሔርን የቀረብክበት ወይ ደግሞ ያወክበት ልክ ወይ ደግሞ እሱን ልታገለግለው የቆምክበት እግዚአብሔርን በቀረብከው ቁጥር እየፈራኸው ነው የምትሄደው ትክክል እንጂ እየተዳፈርከው አትሄደው። በቀረብከው ቁጥር ባወቅከው ቁጥር እየፈራኸው ነው የምትሄደው። እና አንዳንድ ሰው አገልጋይ ስለተባለ ብቻ ማይክ ስለያዘ ብቻ ስለዘመረ ብቻ እግዚአብሔርን ያውቀዋልና እግዚአብሔር በሱ ውስጥ ይገለጣል ማለት አይቻልም። ለምን ሲባል አንዳንዱ የእኛ ማህበረሰብ ኢትዮጵያዊ ሲቀርብህ እኮ ይንቅሃል እንጂ አያከብርህም እኮ። ሲቀርብህ አብሮ ምግብ ከበላ አብሮ ከተጫወተ ይንቅሃል፣ ማን እባክህ ምናምን ይልሃል፣ እንትን ምናምን። አሁን ቲክታክ ላይ እንኳ ገስት ቁጭ ብሎ ከአንተ ጋር ስለተጫወተ ይሰዳደባል፣ ይሰድባል ምናምን። ስትቀርበው ይሰድባል፣ ስትቀርበው ያዋርዳል፣ ስትርቀው ግን በርቀት ግን ስትቀመጥ ያከብራል። አይታል ተኮፍሰ ስትቀመጥ ያከብራል። እግዚአብሔርን ደግሞ አገልጋይ አሁን እንደዚህ ጫጫታ፣ ስድብ፣ ሀሜት የሚዳፈሩት ለምንድን ነው ሲባል እግዚአብሔርን በቀረቡት ቁጥር እየተለማመዱት ስለመጡ ነው። እየፈሩት አይደለም የመጡት። ዋው አየ። ቢፈሩት ኖሮ በቀረቡት ቁጥር እሱ በቀረባቸው ራሱን በገለጠላቸው ቁጥር ፍርሃት ውስጣቸው ቢያድር ኖሮ ሰው ለማማት፣ ሰው ለማንጓጠጥ፣ ሰው ለመስደብ አይሄዱም ነበር። ጉልበታቸው ይንበረከክ ነበር። የእግዚአብሔርን ትልቅነት ስታስበው፣ ግሬሱን ስታስበው፣ ይህን የሚያክል አምላክ እንዴት ወደ እኔ እንዴት እኔን መረጠኝ እንዴት በእኔ ውስጥ መዝሙር አመጣ እንዴት በእኔ ውስጥ ለሰዎች ተናገረ ስትል መፍራት ነው ያለብን። ለምን ኦልሬዲ በአይኖቹ እይታ ውስጥ ነው ያለው ማለት ነው። ኦልሬዲ ድምፅ እየሰማ ነው ማለት። ስለዚህ መፍራት ነው ያለ። ለዛ ነው የጌታ ትልቅነት በነዛ ሰዎች አይገለጥም። የእግዚአብሔር ማንነት በአገልጋዮች በሰዎች አይገለጥም። ለምን ሲባል እነዛ ሰዎች ናቸው፣ አለቀ። ለዛ ነው እንደዛ ጫጫታ የምታየው፣ ስድብ የምታየው፣ ስለ ምድራዊ ነገር የሚከራከሩት የምታየው። የከበረው እግዚአብሔር ከተዋረደው ነገር ጋር እኩል አድርገው ስለሄዱ ነው። የተዋረደውን የዚህን ዓለም ነገር አንስተው ከእግዚአብሔር ነገር ጋር ቀላቅለው ለሰዎች ይናገራሉ። የከበረውን ከተዋረደው መለየት የለበት አይደል? ድሮኛ በኦርቶዶክስ ቤተክርስቲያን የጸበል ዕቃ ውጭ ነው የሚያድረው፣ መቀላቀል የለበትም ተብሎ። ጸበል የያዘ ነው የተቀደሰ ነገር ይዟል ተብሎ ማለት ነው። አታስገባም ቤት ውስጥ። ልክ እንደዛ ነው የእግዚአብሔር ነገር ከተዋረደን ከዚህ ዓለም ነገር ጋር ለውሰ ወደ ህዝብ አታረግ። ዋው! እንደዛ ስለሚያደርጉት ነው። ወይ በጣም በጣም ትልቅ ነገር ነው። እንግዲህ እኔም ከአንተ የወሰድኩትን አንድ ልናገር። የጓው ነገር ከእግዚአብሔር ጋር በሚያስፈልግበት ቦታ ላይ ብቻ፣ ከዛ ውጪ በቃ በመልካም ነገር ለመስራት ላይ እንግዲህ እንሟሟታለን። አዎ እንዴ! በጣም የሆነ ብዙ አውርተናል፣ ብዙ ተነጋግረናል። እኔም ስላወቅኩ ደስ ብሎኛል፣ በአካልም ስለተገናኘን እና ለሁሉም ሰው ልናገር የምፈልገው ምንድን ነው፣ በአካል ስታገኝ ሰውን ከስክሪን ውጪ ከርቀት ሆነ ስታየው ከቅርብ የተለያየ ስለሆነ ያለ ለሰዎች ያለ አመለካከት፣ አስተሳሰብ፣ ሀምብልነት፣ ሪስፔክት ያን ነገር አይቻለሁ። አትላንታም አይቻለሁ፣ እንደገና ሲያትልም አየሁ። እና የማይቀየር ማንነት ነው እዛ ጋ ያለው። የሚገርም ብዙ ሰው በአካል የሚያቀኝ ሰው አብዛኛው ሰው ተመሳሳይ አስተያየት ነው የሚሰጠኝ። እና እኔ የተረጋጋው ሰው ነኝ በእውነት እንደምታየ የተረጋጋ ምንም ግርግር ማልወድ ምናምን እርግጥ ያልኩ ሰው ነኝ። ግን ሶሻል ሚዲያ ላይ እንዳልኩ ብዙ ጊዜ ሪያሊቲን ለማውራት እሞክራለሁ፣ የማይደፈሩ ፖይንቶችን አመጣለሁ ምናምን እና ሰው ስለማይ እንዴት ተናገረው በውስጡ እኮ ያብሰለስለዋል። እንዴት እንዲህ ያለው ብሎ ይመጣል። በመሀል ስህተቶች ይሰራሉ። ለምን ላይቭ ስለሚለቀቅ ላይቭ ነገርና ኤዲት ተደርጎ የሚፖሰት ኮምፕሊትሊ ይለያያል። አንዳንድ ሰዎች አብዛኛውን ለምሳሌ ኢቢኤስን ብታመጣው ኤዲት ተደርጎ ነው ነገሮች ወጥተው ጠቅሙ ብቻ ለሰው ያገለግላሉ ተብሎ ብቻ የሚፖሰት ነው። በሌሎችም ብታመጣቸው ማለት ነው። የእኛ ግን ፊልተር አይደረግም። ቀጥታ ላይቭ ነው፣ እነጋገራለን። ሰው የሚፈልገውን ቆርጥ ያወጣል። ጠላቶች አንተን ማሳጫ ያወጣሉ። የሚወዱ ሰዎች ደግሞ ብዙ ጊዜ ስቴርም ሲያደርጉ አታይም። እንደምታ የሚወድ ጥሩ ነገር ስትናገር ወይ ጥሩ ብለዋል ተብሎ የሚፖሰትልህ ወፍ የለም። ወፍ የለም። ቢራ አጥፍቷል የሚባለው ብቻ ተቆርጠ ዓለም ከዓለም ትዳረሳለች። እስቲ ከኔ ውጪ ራሴን ለማጋነን አለ ፊራ የረዳኸውን ቪዲዮ የፖሰተ አምጣ።
የሰጣ እኔና ሚኪ ይቅርታ ፊት አውራሪ ከኔና ከሚኪ ውጪ ገንዘብ የሰጣቸው ሰዎች መጥተው ለብቻቸው ቪዲዮ የሰሩ በጣት አይቆጠሩ። አቅንም በጣም የተሰጣቸው በሚሊዮን ደረጃ የተሰጣቸው ሰዎች መጥተው እንኳን አመስግነው ቪዲዮ አይሰሩ። መልካም ነገር የሚሰሩ ሰዎች ብዙ ጊዜ ሲመሰገኑ አላይም። ገባ? አንተ ግን ተሳስተ የሆነ ነገር ፖስት አለቀ፣ ዳር እስከ ዳር ይደርሳል። እና ቅድስና ብዙ ጊዜ ቅድስና ስራ በፍጹም ስለማይገለጥ እንጂ እኔ ብዙ መልካም ንግግሮች የተናገርኳቸው በጣም እልፍ አላፋት እሱ አይፖስትም። የሚፖስተው ዮኒ ማኛ እንደዚህ አለ ይፖስታል። ግን ብዙ ጊዜ አበሻው ችግር በእኔ ተው፣ በአንተ የረዳቸው ሰዎች ብዛቱንና አንተ ረድተኛል ፊራ እያመሰግናል ያለን ፖስት ማሳየት ወፍ የለ። አየህ፣ ለዚህ ነው ብዙ ጊዜ አበሻ የሚወደው ላስ ላስ የሚል መጽሐፍ ስለሚያደርግ። አየህ፣ ላስ ላሷ ቫይራል በሰከንድ ሰው ጋር መልካም ነገር መልካም ስራዎች እንግዲህ በሚሊዮን ደረጃ ከመርዳት በላይ ምን የሚጠቅመው እሱ ነው አይደል? እንግዲህ የሚጠቅመው ነገር እኮ እሱ ነው። የሚጠቅመውን አይደለም ሰው የሚፖስትልህ። አባት ዮኒ ማኛ ነጯን እንዲህ ብን ጣሊያንን ሳል እንደዚህ ብሏል ብሎ አገር ለሀገር ያዳርስል። የሚጠቅመው ሰው የሚድንበትን ሕክምና የተሰጠውን ገንዘብ እንዲድን ያደረገውን አይደል? ውይ ፊራዬ እግዚአብሔር ይስጥል ብሎ ቢያጥለቀልቀው ያንን ነገር እኮ ይሸፍነው። አበሻ የሚያደርግል ግን አባት እውነቱን ልንገር፣ መልካም ስራ አንትቶ አንድ ጉድፍህን ነጭ ቲሸርት አድርገን ነጥብ ጥቁር እንደማድረግ ማለት ነው። አበሻ እሱ ነው የሚፈልግ። ከእምነበረድ የነጣ ስራ ቢኖረ አንድ ስራ አሳስት አለቀል ይደር። ለዚህ ነው እኔ ገልበጥ እያልኩ ጓ ገልበጥ እያደረኩ ጓ አበሻን የማደርገው። በስሱ ያስፈልጋል። እንደኔ አይነት ሰው ምንም ሊያደርጉት አይችሉ። ቢካዝ በጥሼው ወጥቻለሁ። ያንን ታሪክ አልሰማም። በጥሼዋለሁ፣ አልፌዋለሁ። አያስደነግጠኝም። ዮኒ ማኛ እንዲህ ያለ ቆይ ያለውን እንስማ ይላሉ። አሁን ያለውን ሰምተን እንመለስ። ይሄ ጅቧ ጅቡ ይሄ ቀውስ ይላል። አልሰማም። አይ ሴድ ወራሰይ ገባ። አይ አስለምጄዋለሁ። ህዝቡን ሳወድ በግዱ ሰምቶ አረ ተውት እሱን ይባላል። አየህ አንተ ግን አንድ አጥፋ ፊራ እግዚአብሔር ይጠብቅ። አንድ አጥፍተህ አይደለም ሳታጠፋም ስለሰው አጥፍተህ አይደለም ሳታጠፋም ገባ። እና ለዛ ነው ብዙ ጊዜ የአበሻው ቫይራል የሚወጣው ቪዲዮዎች በሙሉ ካየ ላሰላሰ የጽድቅ ስራ አይወጣም። የጽድቅ ስራ ወፍ የለም። በሰማይ ቤት ነው ክብሩ። የላስላስ ግን እኛ ቫይራል ጥግ እስከ ጥግ ደርስ የላስላስ ፕሮግራም አበሻ ጥብሱ ነው። ስለዚህ ለዛ ነው ሰላም ብዝት ይበል። ተጫወት፣ ፈታ በል ከቤተሰቦች ጋር። ከእኔ ጋር ብራዘርነቱ በኃይለኛው እግዚአብሔር በሚያውቀው እኔም ከሱ የተማርኩት ብዙ ነገሮች አሉ። ከእኔም ደግሞ የተገረመበት የተደነቀበት ነገሮች አሉ። እግዚአብሔር ወንድምነታችንን ያብዛልን ነው የምለው። አሜን አሜን። ሰላም ግዝት ይበል ማ ብራዘር። ቴንክ ዩ ዮኒ፣ ተባረክ። መልካም ቀን። እሺ እንግዲህ እንደዚህ አይነት መልካም ሰዎችን አበረታቱ። ጥሩ ቢዝነስ ነው የትራክ ቢዝነስ። ከጫፍ እስከ ጫፍ ያውቀዋል። የትራክ ትምህርት ቤቶች አሉት። ወንድም እህቶችን የሚረዳ ወንድም ነው። እንደዚህ አይነት ሰዎችን አበረታቱ ለማለት ነው። ዮኒ እንዴት ነህ? አበባ ነኝ። ዋትሳፕ ላይ ስደውል አታነሳም። ዩቲዩብ ተምሬ ጨርሼ አንድ ቪዲዮ ሰርቻለሁ እና ገብተህ እይልኝ፣ አግዘኝ። እኔ አግዥም ብዬሻለሁ አመዶ። እኔ ዩቲዩብ ላይ ስሰራ አግዥኝ፣ ፎሎ አርግኝ፣ እርድኝ፣ ዩቲዩብን ገብታችሁ ይሁልኝ ብያለሁ አመድ ብያቃለሁ ወይ ንገርኝ እስቲ። አንቺ ካክ ብያቃለሁ። ፎሎ አድርግኝ፣ አግዥኝ፣ በዚህ ውጪ በዚህ ግቢ ብያለሁ። ዱቄታ እና ራስሽን አሳውቂ ሰርተሽ
እንዲሆን ይማኛ ተልሰሽ ተቀጥቅጠሽ ተሰድበሽ ብዙ ነገር ሆነሽ ነው መታወቅ እንጂ በምን አባሽ ነው በአንድ ቪዲዮ ማሳውቀሽ? ዝምባ እንዳይለምድሽ እንዳለምድሽ አንቺ እከክ። እኔን አንድ ሰውን ፎሎ አርገኝ አግዘኝ ጅኒ ቆለጡ ነኝ በያላቅ ሶ ዶንት አስክ ሚ እኔን አጠይቁኝ ባናትሽ ተጠቀኝ አይመለከተኝ አድርግ ያላቅ ጠይቅ ያላቅ ስለዚህ ባናትሽ ተጠቀኝ እኔ ወዳጆቼን ማግዝ ሰው ነኝ ወገኖቼን መተው ዮንዬ ብለው ተፍተፍ የሚሉትን ከጎናቸው ነኝ አንድ ቪዲዮ ሰርተሽ ዮኒ ማኛ አግዘኝ ታያለሽ ቆሾ ቆምቦሬ እንዳይለምድሽ አካክ ይሄ ነው ታሪኩ ተመለሰልሽ አገዝኩሽ አይደል በደንብ ነው ያገዝኩሽ እንደዚህ ነው አብዛኛው አበሻ ለችግሩ ጊዜ ተንደፋድፎ ይመጣል በጣም ምጣላው እሱን ለችግሩ ጊዜ በደና ጊዜ ቆንን ሲሰድበኝ የሚውለው የኔዎቹ ግን ይመቻቹ ማይ ጨዋታ የሚመቻቹ ላስላሴ ጓ ማለት የሚመቻቹ ሰዎች ይመቻቹ እየተግባባን እንሄዳለን ዛሬ ኦሮሞዎች በሙሉ አንጀታቸው ቂቤ ጠጥቷል እስክዞርን እዞራለሁ ዙር ዛሬ ሬቻ ነው አንጀታቸው ቂቤ ጠጥቶ እየተጫወቱ አማራው ቂቤ ጠጥቷል ህዋትን ቀጥቅጬ ቀጥቅጬ ዛሬ ሽባ አርግላችኋል እስክዞር በዙር ነው በሂደት ነው ጨዋታ yes እንዴ ናችሁ ግን ሁሉ ነገራችሁ ወይና ደሞ እኮ ትልክልኛለች አስገባኝ ብለሽ አረ አስገብቼ ነው መለጠልጥሽ ነግቢ ነግቢ እንዴው ነግቢ ናግባ ወይ ግቢ አንተ ዱቄት ና ታስገብቼ መለጥለጥ ነው ያማረኝ ነግቢ ገለቴ ገለቴ ይሰማል? ዮኒ ገለቴ እንዴት ነሽ? እግዚአብሔር ይመስገን ሰላም ነው። እንዴት ነሽ? እኔ ምልሽ አንድ ቪዲዮ ለቀቅ ብለሽ ያዙ ይለቀቁኝ የምትዩ በሰላም ነው? አረ ዮኒ አንድ ቪዲዮ ለቀቅ ቄኮ አይደለም አውቀኛል ግን አላወቅኩሽም በምን አውቅሻለሁ ኢንስታግራም ላይ አበባ ነኝ እኮ እነሲስ ጋር ድሮ ኢንስታግራም አበባ አዎ እነሲስ ጋር ምናምን ስትጫወት መታቀኝ ድሮ እነሶሲ ጋር ምናምን የጥቅምት አበባ አላደለም ቪዲዮውን እሺ ማብራት ስላለኝ እምቢ ስላለኝ ነው አብረውን አላሳይክ እሺ ማንሽ ጓልል ቤተሰብ ካልሆነ ላስታውሳ እኔ ፈራሃለሁ ቤተሰብ ካልሆንሽ ልትላሺ ነው ቪዲዮ ክፈች ይኸው ልኬልሽ ያለው ቪዲዮ እንዴ ማዘርዬ እናንተ ናችሁ እንዴ? ወይኔ ልልስ ነበር ወይኔ ልልስ ነበር ላስልኝ እቺ ዱቄታም አቢቲ ናት እንዴ? አዎ ደህና ነህ ማዘርዬ? ደህና ነሽ ወይ? አቢቲ ነሽ እንዴ? ደህና ነህ አንቺ? አስደነገጥከኝ እኮ ዮኒ። ምንድን ነው ቀይረሽ ነው? እነዚህማ ፎንቃዎቼ ናቸው ቤተሰብ ናቸው በመቤቴ አቢቲ ድምጽ ቀይረ አረ ተጣልቼሻለሁ አስወር ደህና ናችሁ ወይ ፋሚሊ? ዮኒ የኔኮ ወይኔ ልዘለዝልሽ ነበር እኮ ላስላሳ አርጋት እንደውም አሪፍ ነው አቢቲዬ በመድኃኒዓለም እኔ
ፋሚሊ ናት። በጣም ሞዳት ከኢንስታግራም ጀምሮ ከማዘር ጋር ሆነው እኔ ጋር ለአማንዬ ለእኔ ለምን እንትን ምንድን ነው ኩባያውላ ካፕ የላኩልኝ በፎቶ አድርገው ኧረ ያላረጉልኝ ነገር የለም። እነዚህማ የኔ ፋሚሊ ናቸው። ለአንቺማ ዩቲዩብ አይደለም ሌላም ማስተዋወቃል። ወይኔ ሌላ መስለሽኝ እንዲህ አድርጎኝ ነበር እንዲህ ሊዘለዝልሽ ነበርና ይኸው አያችሁ፣ ፊራ አክሰኩን ያለኝ አያችሁት። ፊራ ዝም ብለህ ጓት በለ ያለኝን አያችሁት አይደለ? አምሮብሻል። ኧረ በስመ አብ! ምን ትይዞ ነው ማዘርዬ? ምን ተገኝቶ ነው እንዲያማርባት? እች ዱቄታም ላስ ላስ አርጋት ማዘርዬ አራዳ ናት ታውቃላችሁ። አለው ክብሩ ይስፋ። ሰላም ናችሁ? ቤተሰብ ሁሉ ሰላም፣ ልጆቹ ሁሉ ሰላም። ምን ስልክ ቀይረሽ ነው ወይስ በተመሳሳይ ስልክ ነው? አይ ተመሳሳይ ነው፣ ግን አልተመቸህ መሰለኝ እንትን የምደውልበት ሰዓት። ውይ ውይ አብዬ፣ ዩቲዩብ ከሆነ በርችልኝ። ቲክታክም አትጥፊ። ቲክታክ ላይ ከኔ ጋርም ጌም ኤኒታይም መጫወት ትችያለሽ የፈለግሽ ጊዜ። እንደረረ ተቀይረሻል ደግሞ። አዲስ ስለሆንኩ እኔ ፈላውና ነው ማውቃት። ቤተሰብ ቀጭኖና ምናምን ነገር ኑሮ ሲወደድ ሰው እንደዚህ ጉንጭ ምናምን ያወጣል። ኧረ ይሄማ መጣራት አለበት። የሆነ የሶስት ዓመት ሆነኝ እኮ ቤት ከተቀመጥኩኝ። አር ዩ ሲሪየስ? እንደ የሆነ ስራውን ላጀምረች ነበር እኮ እናቱ አውርተናል። አዎ ግን አልቻልኩም። በቃ አመመኝ። የሆነ ጊዜ ልነግርህ ያህል ነበር ወድቄ ምናምን ብዬ። አዎ አዎ እናቱ። አሁንስ እንዴት ነሽ? አልቻልኩም፣ በቃ መስራት አልቻልኩም። ወጣው ከራይድም ወጣው። ኦፕሬተርነት ነበር የገባሁት ራይድ። አዎ አዎ። አሁንስ ወገብሽ ምናምን እንዴት ነው? ቆሞ ወይ ቁጭ ብሎ መስራት ትችያለሽ? አዎ ግን ረጅም ሰዓት ሲሆን የሆነ መንቀሳቀስ አለብኝ። ረጅም ሰዓት መቀመጥ አልችልም። አሁን እዛ ራይድ እያለው 9 ሰዓት ምናምን ቁጭ ብሎ መስራት አለብህ፣ ስልክ ማንሳት ማለት ነው። ዋ ዊ ኦፕሬተርማ እብድ የሚያደርግ ስራ ነው፣ ያቀውሳል። እኔ ደግሞ ፊልዴ ዳታ ቤዝ ነበር የተመረኩበት እና እንደዛ ነበር መስራት የምችለው። በቃ አይዞኝ አይዞኝ። አይ የሆነ ነገር አፈላልገንማ ሰዎች ምንትን ብለን የሆነ ስራማ እናጣም። ይ ኢትዮጵያ ያላችሁ አዲስ አበባ ነች አይደለና ወይስ ድሬ? ኦኬ። ስለዚህ አዲስ አበባ ላይ ፋሚሊ አደራ በሰዓት በሰዓት መንቀሳቀስ ትችላለች። ስለዚህ ዳታ አናሊሲስ በደንብ አድርጋ ትሰራለች። የስራ ኤክስፒሪየንስሽን ንገሪኝ፣ እዚህ ንገሪያቸው። ያው እንትን ነው በዳታ ቤዝ ነው የተመረኩትኝ። ራይድ ኦፕሬተርነትም ሰርቻለሁ፣ ከዛ በኋላ ሴልስም ሰርቻለሁ ኩዊን ሱፐርማርኬት። ከዛ የራሴንም ደግሞ አብሻ ልብስ ሰራ ነበረ። ታስታውሳለ ዩኒ? እንዲያስታውሳል። እንደውም አንተን ራሱ አዛ አድርጌሃል ነበር እየላኩ። አዎ እንዲያስታውሳል። ይሄ ነገር በጣም ትሞክሪያለሽ፣ በጣም ብዙ ጊዜ ትሞክሪያለሽ እና በጣም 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 ጎበዝ ነሽ በዚህ በዚህ ከበፊትም ጀምሮ። ስለዚህ ዳታ አናሊሲስ ተምራለች። አይ ነው ውዴ። ስለዚህ ቤተሰብ አደራ አደራ አደራ፣ ዳታ አናሊሲስ የተማረች እህት ናት። እንደው በመሀል በመሀል ብዙ ሰዓት መቀመጥ አችልም፣ በመሀል ከፈቀዳችሁላት እየተንቀሳቀሰች የምትሰራው ነገር አደራ። ጎበዝ ናት። እኔ ዋስትና እሰጣለሁ፣ እኔን ዋስ ማድረግ ይቻላል። እና አደራ አግዙልኝ በዛ። ዩቲዩብ ምን ምን እየሰራች ነው? ምንድን ነው ሀሳብሽ ዩቲዩብ ላይ? እኔ ምን ልፍቀድልሽ መሰለሽ? ቆይ እኔ ልዘግብሽ። የኔ ላስ ላስ ፖስች ሙሉ ኃላፊነት ሰጥቼሽ በእውነት የኔን የምትፈልጊውን እዛ ላይ ሄደሽ ፖስች። እኔ እንዲያውም እኔ ፔጅ ላይ ባየው አረገውና ፈጣሪ ምስክሬ ነው የምልሽ፣ እኔ ላይ ሼር አድርገዋል። ስለዚህ የምትፈልጊው እኔ ሳትደግሚ የኔን ብቻ ቀረጽ ቀረጽ ኤዲት አድርገሽ ቡም በደንብ አድርገሽ ስሪ። ምን አለፋሽ
የኔን የተመቸሽን ፓርት ኤኒቲንግ ይሄው መቤቴን የምትፈልጊውን ቪዲዮ የተመቸሽን ኤዲት አድርገሽ ስለተማርሽው ዩቲዩብ እንዴት እንደሚሰራ እሱን ፖስት እያረግሽ ነፍሴ ቱጃሩኝበት ቱጃሩኝበት። ምን አጨቃጨቀሽ አሁን? አንቺ አሁን ገብተሽ ገና ብዙ ነገር ስለማውራት ስለማቺ ምንም አረጋችም። ስለዚህ የኔ ያለውበት የምትፈልጊውን ኃላፊነት ሰጥቻለሁ፣ ለእሷ ሰጥቻለሁ። የፈለግሽውን ሰርተሽ ፏፈሽ በይበት፣ ፏፈሽ እንደፈለግሽውን ይበት እና አቢቲ አቢቲ ነው ስምሽ፣ ስም አትቀይሪ። የምን በፍቅር በጅኒ ቆለጥ አቢቲ በይ፣ አቢቲ ነው የሚያምርብሽ። የማላውቀውን ስም ይዛ ትመጣለች እንዴ? ልዘለዝልሽ ለማድረግ እኮ ነው። ኧረ ወደዛው ሰጅልኝ። ዮኒ ማኛ ብለሽ ግቢ ቪዲዮ አሁን ዩቲዩብ ላይ የእኔን ስም ሁላ ሰጥቼሻለሁ። ዮኒ ማኛ ብለሽ ትገቢያለሽ፣ ቪዲዮ ትፖሳስቻለሽ። እዚህ ላይ ስሟ አቢቲ ነው፣ አበባ ነው። እኔ አቢቲ ነው ምላት። ስለዚህ በቃ የእኔም ቪዲዮ ሙሉ ሙሉ ኃላፊነት ከዚህ በኋላ እሱን ፖስቺ፣ ብዙ ሰው ያልሻል። እንደፈለግሽ ፈታ ማለት ትቻለሽ። በደንብ አርጌ ስሪ፣ አፕራምስ። በየጊዜው ለጥፍ፣ በየጊዜው ፖስት አድርጊ እምትችውን ያህል ቪዲዮ፣ እኔም ሼር አድርጋለሁ። አፕራምስ። እንዲ አቢትዬማ በጣም በጣም ምርጥ ምርጥ ሰው ነች፣ ከነ ማሚ ጭምር። ማሚ አራዳ ልጅ ናት፣ ስወዳት አለች እኮ ማሚ። ማዘር የታች ዱቄታም ትለኛለች። እች ዱቄታ እኔ የምላት ዮኒ ወይዬ ዮኒ አቤት አቤት። ፊራን እኮ ይኸውልህ፣ ፍትህ ለፊራ ስልክ ብዬ ፍትህ ለፊራ ስልክ እያልኩኝ ለሊቱ ሙሉ ስጮ ፊራን የምትነግርልኝ ነገር አልሰማም አለኝ። እሺ ምን ልበል? ፍትህ ለፊራ ስልክ ብዬ ስጮ ስጮ ጉሮሬ ደርቁ። አሁንማ አዲስ ስራ ጀመረች። የማኛው ስራ ጀምራለች። የእኔም ቪዲዮ ፖስት ካደረገች በአንዴ ነው ፏብልጭ የሚለው። ዮኒ ወይ እናቱ ኔትወርክ ስመጣ ማለት ነው ከኔ በላይ ሰው ፈመሰች። ማዘር ፈመሰች አይደል? ማነው ስሟ ልጁ? እሷ ፈመሰች። ጌታ አድከን ማሚ የለች ማሚ የለች ይላሉ። አደ እንደ ጭውቴ ትችላለች ማዘር ጨዋታ ትችላለች። የአራዳ ልጅ ናት። የአራዳ ልጅ ነልኛ እሷ ነች ትንሽ የሰገጠችው። አየ ስም ቀይራ ታወዛግበኛለች። አላወቀሽም አልኳት እኮ አላወቀ አልኳት። አንዴ ሳቅ አላቅሽም ስትለኝ ማለት መታወቂያ ይዤ መጣሁ። አበባ መሆን ለማድረግ አታሳይ አታሳይ መታወቂያ አታሳይ ይዘጋብሻል። እና አወረድኩት ይዘጋል እንዴ? አቢትዬ ኑሪልኝ። በቃ ሙሉ የኔም ቪዲዮ ስሪ። አሜን። በጣም ነው አመሰግነው። እሺ ኑሪልኝ። ኧረ ምንም ምንም፣ በእውነት በጣም የምወዳቸው እናትና ልጅ ናቸው። በጣም በጣም ቁም ነገረኛ ምርጥ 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 ሰዎች እና ቲክታክም ላይ ፎሎ አድርጉልኝ። ኤኒታይም ነኝ። ፖለቲካዬን ወይ የሆነ ላስላሴን ከጨረስኩ በኋላ ፈታ እንላለን። ኤኒታይም ደግሞ ፎሎ አላረከኝም በዚህ አካውንት። አረ መለስኩት፣ ከአንዳንድ ነው የመለስኩት፣ ከአንዳንድ ገብተሽ እና አቢቲ ብለሽ ስም ቀይሪ። አቢቲ አርጊው። እሺ እናት አቢቲ አሁን ቀይረዋል። በቃ ዱቄ ስትል ስታድር ነው ዛሬ ማዘርዬ ሰላማችሁ ዝት ይበላ። አቢትዬ ኑሩልኝ። በጣም ነው የማመሰግነው። እሺ እሺ አባቴ ታሙንም ሰላም በልልን። እሺ እሺ የእኔ እናት ሰላም እሺ ብዛል። እሺ ቤተሰብ ቻው። እሺ አባቴ እሺ በጣም አመሰግናለሁ። ኑሩልኝ። እሺ ወይኔ አስወጣዋለሁ። አስወጣሻለሁ፣ አታስብ። እንዴ ሆኖ ችግር ስም ቀይራብኝ ላስላስ አረኳል። በስማ አረ ስም አትቀይሩ ቤተሰብ፣ ተዉ። ስም እየቀየራችሁ ወንጀል አታሰሩን፣ ተዉ ቤተሰብ።
ራስ ፎርኬ አውይ በጣም ወዳቸው እናትና ልጅ በተለይ ኢንስታግራም ላይ በቁም ነገር የእጅ ብራስሌት ለኔ ለአማንዬ ለሚስቴ ለማያዬ እንደገና የኢትዮጵያን ሰንደቅ ዓላማ የሚለበሰውን ፎጣውን በልጆቼ ኩባያ አድርገው ኧረ ያላኩልኝ ነገር የለም እናትና ልጅ እና በጣም ነው የምወዳቸው። ለካ በፍቅር በምናምን ብላ ስሟን መጣች ልሼ ልጨርሳት ነበር ያስገባዋት። እና አቢትዬ በጣም የምወዳት በጣም ያንግ ነበረች ሳቃት። አሁን ምርጥ ምርጥ ቤተሰቦች በጣም በጣም ነው የምወዳቸው። እንደ ዩቲዩብ የሆነ እሷ ትሸቅልብኝ። አረ በድም ያርግላት እመቤቴን ያርግላት። የስ እሺ ሰላም ናችሁ ወይ? ኔስቲ ይቺ ልጅ ምቾቴ ናት። ለምን አባቷ እንደሆነ አላቅ። ነግቢ እሉሻ ግቢ። ክያነኝ የእናንተ ብቻ በሁለት ሰው ትልክልኛለች። ሁለት ሰው ነው ላይቭ ያላት። ወይ መድኃኒዓለም ምን ይሻለኛል? እሉሻዬ ዮኒዬ እንዴት ነህ? አማን ነሽ ወይ? ሰላም ነህ? አዳሩን ላይቭ ስታወሩ አደራችሁ የሚባል ጭምጭምታ ሰማሁ። ምን ተገኘ? ቁጭ አርጋ ሳደረች ቸርች ሄዳለሁ ጠዋት ብላ በቃ አዲስ ፎንቃ እንደገና አዲስ ፎንቃ እንደገና አደሳችሁ። ፎንቃው ታድሶ አረ ኑሪልኝ አቢትዬ። አረ ምንም ችግር የለም የኔና ይብራልኝ ይብራልኝ። ነገር አንተ መቼም ደግነትህ የሚገርም እኮ ነው በእውነት። ውይ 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 የኔ ለሆኑ እግዚአብሔር እውነት የኔ ለሆኑ እናቱ አረ ምን ጣጣል በእውነት። የሰው ልጅ በቃ የሰው ልጅ ማንነት ይሄ እኮ ነው፣ ለሀቅ መኖር በቃ። ታበሪልኝ ወሬ ሳታበጂ ታበሪልኝ አንዱ ይሁን። አይ ማብራት አልችልም። በጣም በቃ ጭንቅላቴ ላይ ቅቤ አለ በል ምናምን ቅቤያም ከነ ቅቤ አለ። አዎ ያው እንዲህ እኮ ነው፣ የወሎ ልጅ ስትሆን እንደዛ ነው። ይሁንዬ ወይባ ምናምን እየገባች ነው። ወይባ ምናምን ገናግባ እችን ቅቤያ ማውራት ና ማንን ማን አልፈልግ። ተለያይተናል፣ ፊርማችንን ቀደናል። ቅቤ አመጣች አናዳ አናድ እሱን ነበር እንደውም እንደዚህ እንዳለውኝ ከነ ቅቤ የማበላው ሰውየው ትገባለህ አትገባ። ፊርማችን ቀደናል። ተወሱ ሌላ ሶስቲ ዋፍ እንትኗ ፏፈስ ያለ ልጅ አየሁ። ነይ ግቢ እስኪ። ሰላም ብለን ነቅላ ወጣች፣ ደንግጣ ወጣች። ለሙከራ ነው ማለት ነው። የሙከራ ማዚ ማቃት መሰለኝ። ከዚህ በፊት ገብተሻል ማዚ። አይ ቲንክ ፍሬንድ ነ ያለ ምክንያት ፍሬንድ አላረግም። ያ ማዚ ቤተሰብ ናት። ማዚ ቤተሰብ ናት ብዬሽ ቅቤ እያሉኝ ነው። ኑ ብሉ። አንቺ ቅቤያም ከነ ቅቤ ገባሽ ይሁን እንዴ? ስማ አንተ ጭንቅላቴ እኮ ደረቀ ደረቀ። ማን ያደረቀ? ቲባግ ነው ይሄ ቲባግ የሚሉት ሰውዬ ጨቅጭቆ ጨቅጭቆ ጭንቅላቴን አደረቀው። ማዚ ደህና ነሽ ወይ?
ለየውን ሰላም ነው? ሁሉ ነገር ሰላም? እግዚአብሔር ይመስገን ሰላም ናችሁ? ታደስ ታደስ። ደህና ነኝ። ቃል እንዴት ነው? ዋፈስ ያልሽንስ? በዓል እንዲባ ግን እንትን አድርገው ብሎክ አድርገው። ሞዴሬተር አይደለሽ? ጎትቺ ራስሽ እንዴ? ብሎክ ነው? ብሎክ አድርግልኝ። እኔ ራስሽ ስልጣን አለሽ። እኔ አልነካም። ኢባ ግን ያልነካ ብሎ ከተደረግ በሷ ነው። እንዴት ነሽ ታዲያ ማዚ? ደህና ነኝ ደህና ነኝ። ሆኒ አለው ክብሩ ይስፋ። ምን የምዘግቢኝ ነገር አለ? ምን የምዘግቢኝ? ለጨዋታ ነው። ሰንበት እንዴት ነው? ሰንበት እግዚአብሔር ይመስገን አሪፍ ነው። በዓልስ እንዴት አለፈ? በዓል አብረን ነበር እኮ አንተ ጋር አታስታውስም? እርጅና ብቻና ይላል መጽሐፍ። አረጀው በዓል ዋዜማ አታስታውስም? የማስታውስ መሰለኝ። እስቲ ንገሪ። የበዓል ዋዜማ እኮ አብረን ነበር አደለ? ብዙ ተሰብስበን ስናወራ ነበረ። ስቲ ቡርቴ መልእክት አለኝ ትላለች። ፍሬንድ ስላልሆነን አላስገባሽ። እኔ ፍሬንዶቼን ብቻ ነው የማስገባው። ቡርቴ ሌላ ቦታ ግቢ። ፍሬንድ ካልሆናችሁ አላስገባም። ይሁን ዛሬ ፏ ብለሃል። ምንድን ነው ሚስጥሩ? አለ አምቡላንስ ለበዓሉ ድምቀት። አይ ዛሬ እሁድማ የሆነ ነገር ነበር ማለት ነው። አረ በቱታ ነኝ። ይኸው አስወር በቱታ ማለት አዳርክ ውሎክ ምናምን ቆንጆ ነበር ማለት አሹ። ክብሩ ይስፋ እናትና ልጁ እናቱ። ኧረ ጤና ከሰጠሽ በሰላም ካሳደረች ከዛ በላይ ቤተሰብ ሰላም ከሆነ ምን አለ ከዛ በላይ? እውነት ነው እውነት። ያ እውነት ነው። ምን እኔ ነፍስ አልቀጥል የነፍስ ጉዳይ ነው የምትይኝ? ቡርቴ በሰላም ነው? ችግሩ እኮ ይሄ ነው። ነፍስ ቀጣይ ነው አሉሽ ማኛው። ሰው እኮ ያደክመኛል። ለእርዳታ መጣሽ ቡርቴ? አይዞሽ፣ ሌላ ቦታ ሂጂ። ሌላ ቦታ ሄደሽ ጠይቂ። ይመችሽ። የስ ሌላ ቦታ ሂጂ። እናቱ ጎበዝ ልጅ። አድርሽ ተብለሽ ነው? አልሰማሽም። ሌላ ቦታ ሄደሽ ፉን ፉን በይ። ታንኪ አድርሰናል። የሚጨቀጭቀኝ መቼ አጣሁ። ቀልዳለች እንዴ? በሰንበት ደግሞ ሙዳችን ልከንተው። አረ አልሰማሽም። እዛው ሂጂ። ያ አንቺ ቅቢያ ወይ ዩኒዬ እና በቃ አቃጥሎ ሊደፋች ነው ቲባ። እናቴ ጭንቅላቴን ከማንደዱ በፊት ጭንቅላቴ ላይ ቅቤ ላድርግ። ጭንቅላቴን አነደደው አለች። እነማማ ቤት ሌሊቱን ሙሉ የታለች? ሼር አድርጌት ነበር። ይኸውልህ ዮኒ፣ ነይ ፌቡዬ፣ ነይ ግቢ። ሼር አድርጌት ነው ምን ልልህ ነበር። ይኸውልህ እነማማ ቤት የሚገኘው ብታይ አልኩ፣ እነማማ ቤት ነው አሉ። እነጠንፌ እነ ጠንፌ አንተ ይኸውልህ እንትን ብሎበት ጠልቶበት ወጣት ጠልቶበት እነማማ ቤት ነው የሚገኘው አሉ። ሲመጡ እንዳሉ አልኩኝ። እንዴ እነንትና ቤት እነማማ ቤት አልነበርክ እንዴ ይሉታል። እንዴ አዳርህ እነማማ ቤት አልነበረ እንዴ ይሉታል ማለት ነው። ፌ ውስጥ መስክሪልኝ መስክሪልኝ። ከዛ እንዲህ እንዲህ ስል ጭንቅላት የነደደ እና ዛሬ ቅቤ ተቀባሁኝ ከማረሩ በፊት ብዬ ማለት ነው። ለእሱ አይነት የምታስፈልገው ፌቡ ናት። ፌቡ ትግረፍልኝ። ፌቡዬ ለአንቺን ልኬበታለሁ መድኃኒት። እሷል ሰጥለትሽን አንሺ ፌበን አናደርሽኝ። አንቺንም ፌቡ አለች። ፌቡ የት ሆና ነው የገባችው? ሌላ ቦታ ነው ያለችው። እስኪመቻች ችግር ነው። የእሷ ስልክ እኮ የእሷ ስልክ እኮ ችግር ነው። ችግር ነው የእሷ ስልክ እኮ።
እኔ ፌቡግን ወተሽ አፑን አስተካክለሽ እንዳለ አትፊውና የከፈታች የከፈችውን አፕ መልሼ ልላክልሽ። ፌቪቲ አንተ ቲባግ የምትባል ሰውዬ ትገባለህ አትገባም? ዛሬ ኖሩልኝ የኔዎች። ያ ፌቪቲ ናት መድኃኒቱ ለሱ እንደሷ አረዶ በቀበቶ በገረፈችልኝ። እነ ጥንፌ ቤት ሲገኝ ፈልጋ ሄዳ በቀበቶ ትግረፍልኝ። ፌቡ እንዴ ጥንፌዎቹ ይሻሉታል እኮ እሱ ግን አንተ አስቸግሩማ። እኔ ቤት የሚመጡ ልክ ሲመጣ እንዲህ እነ ጥንፌ ቤት ነበረ እነ ማማ ነበር ምናምን ይሉኛል። እኔ ቤት ሲመጣ ተከብሮ ቁጭ ይላል ማለት ነው። እንዲህ ቆይ ጠብቃት። ደግሞ ልብ ልባቸው ልብ ልብ ነው የሚሰጣቸው። እኔ ቤት እኮ ዜሮ ዮንዬ፣ ዜሮ አንድ አበባ እንኳን አይሰጠኝም እኮ እዛ ሄዶ ልብ ልብ ለእነ ጥንፌ ነው የሚጋብዘው። ሰምተሃል ቲባግ? ማይ አለቀል ቲባግ የጥንፌዎች ወዳጅ በል ወዳጃው ስምን ቀይረው ቲባግ የጥንፌዎች አፍቃሪ ብለህ ለጥፍ። እስኩን አስገባት ዮኒ፣ የኔ የስራ ይዤ ነው እስኩ። ቂቤ እያቦካሽ ይሆናል። ይ ድምፄ ሁሉ አታዩም? ጠጥቶ ወፍሯል ድምፄ ራሱ ብታይ ደስ። ነገ ፀሐይ መስዬ ነው መውጣው። ይመችሽ አንቺ ቅቤያም፣ አርፈሽ ቁጭ። እነ ቅቤዋ እኮ ነው ሰው የምትልሰው። አይገርም እነ ጥንፌን መናገር። ፌቡ ደግሞ ምን አስቸግራኛለች መሰለ፣ በጣም ተቸግሬያለሁ ዮንዬ። ያልሰማኸው ነገር አዲስ ነገር የምነግርህ፣ ነጩን ባሌ ልትቀማኝ ይኸው ድንትን ላይ ናት ያለችው። ነጩን ባሌ እንድትቀማኝ ይኸው መከራ ላይ ነው ያለው። ለፍላል ሳይቸግረኝ ስልክ ሰጥቼ ሳይቸግረኝ ላስታርቃችሁ ብላ ስልኬን ወስዳ አሁን ልታሸበልለው ነው። አሁን ጸባችን የእንትን ይሆናል ማለት ነው። ምንድን ነው ፊሊስጤም እና እስራኤል ነው ያጣፍጥላችሁ። ኧረ ነጩንማ አንገብግባ ነው የምደፋው። የአበሻ ይሻላታል። ቤቲ ሆቴል ልታፋት ማንን ልታፋችን? ሞቴል ልታፋጥንብኝ ነው። አዎ እውነት ነው። ለምን እስር ቤት ነው የምታገኛት? ፌቪ ጓድለች። ኧረ ተጫወቱ፣ አውሩ እንጂ እስኩዬ ጊቢ ምን ነው ዛሬ በሙሉ ቪዲዮ መግባት ፈራችሁ? ሴቶቹ ማዚ ከፍታ ነበር፣ ትንሽ አስደነገጣችኋል። በቪዲዮ ያለ ቪዲዮ እየገባችሁ እሺ፣ ቀንም ላይ በቃ ፋክተሪ ውስጥ ነው ያለው። ሰንደይ ሰንደይ ፋክተሪ ነው ይገባል። ውዱድ አልገባኝም። አልሰማሁሽም ፌቪት። ራቁቴን ስለሆንኩ ነው የማልገባው የማልከፍተው። ኦ ይለፍልና ራቁት ውስጣችን ነው። ይህንማ በጥ ውስጣችን ነው። ራቁትማ ወሳኝ ሳይ ቡዬ ደግሞ ምንድን ነው ይከፈት፣ ጻፉ ይከፈት በሉና ይከፈት። አንደኛ እንትን እያልሽ ጃኩዚ እንትን ውስጥ ገባሽ። እንዲ አንቺም ጃኩዚ ጠላው ጎጅ ጃኩዚ የሚባል ጠልቻለሁ። ይሁንዬ በትልቅ ጡት ማስያዣ ካየው በኋላ እኔ ጠልቻለሁ ጃኩዚ። እነዚህ ሰዎች ብዙ ነገር እንድጠላ አድርገውኛል። እኔም በቃ ጃኩዚ ውስጥ ጋቢ ለብሼ እገባለሁ። ምን ይለኛል? በትልቅ ጡት ማስያዣ እና ዮንዬ በትልቅ ቁምጣ ጃኩዚ ጠላ፣ ወይም ደግሞ የተደራረበ ጡት ማስያዣ በዊግ ከዛ ደግሞ በኮፍያ ዊግ ያበደ ማለት ነው። ደግሞ ፓስታ እየበላሽ ፓስታ
ዮኒዬ ከዛ ዮኒዬ ኮሜንት ሊታይ ስትል ከላይ ወደታች ፎ ብላ ነበር እግዚአብሔር ነው። ከዛ ደግሞ ዮኒዬ ከዛ ደግሞ ስትመለስ ሻማው ቂጧን አንድዶልን ነበረ። እኛ እኮ ስንት ታሪክ እኮ እንዳየን ይሆንራኬ ካይብላ ሩጭ ውት ወይኔ እናቴ አስበኳል። ደግሞ ከዛ ሻይና ሻምፓኝ በጣም እኮ ከባድ ላይ ነን። ሻይና ሻምፓኝ እንትኑ ነው ይሉ ምንድን ነበር ዮኒ ደግሞ ገንዳ ውስጥ ይኖ በድሮ ኢትዮጵያ በብረ ምጣድ ነው በሳፋ ዱካ አድርገን ታጠባን ነበረ። አሁን ደግሞ ገንዳ ውስጥ እኛ አሜሪካን እኮ አየን ገንዳ ውስጥ ዱካ ይዞ ባሉ ዱካ ላይ ከዛ ደግሞ ነታን እኮ ነው ፌቡ እኔ አሜሪካ ላይ ዮኒዬ ዱካ እንዳለ አላውቅም ነበረ። እኔ በዚች ልጅ ነው ዱካ መኖሩን ያየሁት አሜሪካን ውስጥ መድኃኒዓለም ድረስ ጃኩዚ ውስጥ ዱካ ስበኳል። እና ምን ቀረ? ትራስ እኮ ነው የቀረው ዮኒዬ። ጃኩዚ ደግሞ ኦሞ እኮ ነው፣ ኦሞ ነው። እኔ በቀደም ዮኒዬ ልንገር አላስወራ ብያቸው ስለዚህ ሊያወሩ ማጠብ ሲሆን ላስላስ ነው ውዴ። ይሄ ላስላስ ደስ ይላል እኮ። ይሄ ላስላስ ነው። ይሄማ ዱካ ጃኩዚ ውስጥ ዱካ አድርገሽ ከገባሽማ ሰግጠሻል። እናቱ እንዴ ምስንት ጉዳይን መሰለህ። ዊጉ ሊቃጠል ነበር ብለውኝ። ወይኔ ምን ዊግ ዊግ አይደለም ቄጧ ነዶ ሁለት ማነት ይሄ ሻማው ራሱ እኮ አልቆ ማለት ነው። ሻማው አልቋል እኮ ይሄ በእቃ ውስጥ ያለ ሻማ በግድ ነው ጭል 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 እያለች ምታ። አሁን ይህ ሁሉ ምን አስጨነቀ? በጌታ ያችኛዋ ናት። እግዚአብሔር ይስራዋን ይስቃት። ያችኛዋ ናት ጉድ የሰራቻት እኮ። አስቸጋሪ ነው፣ ከባድ ነው። ይሉ ግን ተበላሽተሻል። ውጭ ውጭ አሁን ውጭ። እኔ ምን ላድርግ እንዴ? ምን ላድርግ? ያየውጭ ስትቀባ ላስላስ አንደኛ ነው። ከዛ ደግሞ አሁን ምን ጠላው መሰለ ዮኒ፣ አሁን ስኳር ወድ ነበረ። በቡናም በሻይም ስኳር ጠላው። ከዚህ ጋር ብቻ በኋላ ስኳር አድርገሽ ምናምን ብለው አልተናገሩ። በቃ ስኳር ጠላው። ስኳር ምን ውይ ዮኒዬ፣ ስኳር አድርገሽ ላሹ ያለቻት ማለት ነው። ይሄማ ይዘገበኝ። የት ሂጄ ዮኒ ነግረናል። ባለፈው ነገር ማታመጣው ጨዋታ የለም ንገሪ ነረ። ይሄማ ማለት ነው ፌቡ ትናገር። ይህንንማ ፌቪቲ ልዘገብ ሰምቷል በቀደም። እሺ ቀልጠሙ እየበላ ነው መሰለኝ። ቀላልን እያስምንት አለቀለም ቀልጥም ኮሜንት ላይ ቀልጥም መስሎ ነበር እኔ የሰማሁትን እኮ ነገርኩ። አንዷ ህዝቡን ነው ህዝቡን እንትን ለማድረግ ነው እና ኑሮሽን ኑሪ ለማለት ፈልጋ ነው ልጅቷ አባባሏ እንደ አባባሏ ማለት ነው። ከዛ ምን አለቻት የኔ እናት ኑሮሽን አጣጥመሽ ኑሪ፣ እጁ ላይ ስኳር ነስንሰሽ እየላሽ ህይወትሽን አጣፍጫ ላለቻት ማሽቃበጣ ጭራሽ እኮ አንተ ቁጭን ያደረገቻት እኔ እኮ ግራ እኮ ነው ያጋብ እኔ ማጽናናት ነው ይሄ ምን ማለት ነው? በጌታ በኢየሱስ ስም ከዛ ይችን ወሰደችልህና ዮኒዬ ወርቅ የሚሏት ይች ፖለቲከኛዋ እሷ ይችን ትወስድልህና እዛ ሁለቱ ትግሬዎች ናቸው አለች። ከዘርጋ አገናኘችው ማለት ነው። እና ከዘርጋ ግን ሁለቱ ትግሬዎች ብልጥነታቸው እነሱ ማያደርጉትን እሷን አድርጊው፣ እንደዚህ ስኳር ነስነሰሽ እየላሽ ህይወትሽን አጣፍጭው አለቻት አሉና እኔ ምን አገባኝ፣ ከፈለግሽ እጁ ላይ ያለው ነጭ ነጭ እንደ ፓስታ ምጠጫ ረነዚህ ሰው
እነዚህ ናቸው እኮ ያሉትን እኮ ነው። እኔ እኮ ያሉትን የተናገርኩት ጌታ ኢየሱስ፣ እነዚህ ባለጌ ሁላ። እኔ ቤት የምትገባ ይመስላል። ሹሉቃ በስራ እንዲጽፍልኝ እንዴት ነው? ሰላም ናችሁ? ይኸው ላሱት መጥቶላቸው። አንተ እነ ጥንፌ ቤት ፌቨርን ይዘዝብት ለኛ አለ። ስማ ፌቨን እዛ ታፋ ውስጥ አስገብታ እንደ እንትን ነው ፍጭጭ የምታደርገኝ ታውቃለህ። ለዛ እኮ ነው የፈለግኩት። ማን ይገባል እዛ ውስጥ? ቀላባት አየር እኔም የሚመስለኝ ጠፈፍ ያሉትን ያሰበበት ብዙ አያስቸግሩትም። ለምን መሰለህ? ጠመንጃ ባንገቴ፣ ሽጉጥ በደረቴ፣ አሞራ ግብ ግብ፣ ወስፌ ጥምዝ ምናምን እያሉ አያሰቃዩት። አዎ ስሰማ እንዳይወልዱ ሰፖርት እንዳይሰጣይ ነው አሉ። እንዳይወልዱበት እነሱ ጋር የሚሄደው አሉ። እነሱ እኮ የሚጠይቁት እንደ ፓፍ ዳዲ የቤቢ ኦይል እናንትን ብቻ ነው። ሌላ ነገር እውነት ኢየሱስ እስቲ ጀርበ ቋቋቋቋ ያለውን አንዴ ሽልኝ ይባላል። እሱን ያዘ ሁልሽ ችግር ለሊቱን በሙሉ ችግር ፈጣሪ ነሽ። እኔ እኮ በቃ ተስፋ ቆረጥኩ እኮ። እነሱ ላይ ቆልፉላ ይመስለኛል። የትም አትሄዳትም። ይኑማ በፀጉሯ ነው አንቃ የምገለኝ። ፌቪት መነ የታ ባልትሄድ ብላ አንገትን ይዛ ኢማጂን ፌቨንን ምናምን እንዴት አድርጋት ምናምን አንድ ቀን ሌት ሆነ ስትመጣ ይዛ ልክ እንደ ኳስ በካቾ ስትል ምናምን ጠጥ ለጥ ብለህ ነው የምትገዛው። የሉ ግን ብዙ አስቸጋሪ አለ። ትንሽ ትነጫነጫለች፣ ቂቤ አድርጋ ነው የምትመጣው። አቃጠለኝ ቂቤ አድርጌ ጭንቅላቴ ሲያቃጥለኝ በነጥንፌለሽ ሙድ ይዛ ትታይ እንደና ቂቤዋ። ኧረ እኔ ምን በወጣኝ እኔና ሰው ሁሉ ቂቤ እንዲጠላ ነው እንዴ? እስኩዬ ምን አስበሽ ነው እንጂ ነገሩ ሻሻልቻለሁ። እንደውም እኮ ግን እኔ ስለምን ኢሉ እንደውም አይለኛል አይለኛል ማለት ያው በባልሽ ነገር ማለት በፎንቃ ነገር በፎንቃ ሁሉ ቃል ከልድ ያለ አይመስለኝም። ይሄ እንደዚህ አይነት ይሄ ጭቅጭቅ ምናምን እንደዛ አልወድም። ይሄ በዚህ ምንትን በዚያ ወጣ በዚህ ደውይልኝ በዛ ደው እኔ እንደዛ አይመችኝም። በቃ ሪላክስ አድርገሽ ህይወትን አጣፍጠሽ መኖር ነው እንጂ ነው። ለምሳሌ ቢሳሳት ምናምን ቢሳሳትማ ነገርኩሽ። ቢጫ ፌስታል በር ላይ ቋሽሽልንጦን የገባዋልሽ በሰላም ነው እንዴ? ኖ ኖ ኖ ኖ የሆንዬ የሰው ልጅ ከተሳ እኔ ሴጣን ጥሩ አረ ዲባ ጋቶ ነ አባት ቀድመ ያወቀው ጌታ እዛው ኮርቱ ፌሳ ገዝታ የምጠብቅ ሴትዮ ሻንጣ እንኳን አልሰጠውም። ለክብሩ በሻንጣ እንኳን አይደለም በቢጫ ፌስታል። አንተ በጥሩ ጊዜ አውቃታል። ፌቡ ፌቡ የምትለው ገባኝ። ሁሌ እኮ ነው የምናገረው እኔ። ቲባ ፌቡ ትሻላለች። እንደዋለን አየር ቢያጥረም አንዳንዴ ጥሩ ነው። የፌቨን ኮምቢኔሽን ምን ይመስል የኢሉና የፌቨን ኮምቢኔሽን እንግዲህ አስበው ምን ሊመስል እንደምትል። አባት በህይወት እንኳን የምትኖር አይመስለኝም። ለጤና ይሆን ጋይስ ተጫዋቱ። እኔ በመካከል እችን ነገር ትንሽ ልጫዋ ብዬ መተንፈስ ብለህ ነው እችን ነገር ሰው አስቀምጠው እኮ ነው የገባው። ይሄኔ ጌታ ምን አስበህ? በአራት ስልክ ነው የሚጫወተው። እውነት ነው
አራት ስልክ ነው እኮ ከአንተ ጋር ቁጭ ብሎ ሌላ ስልክ ከፍቷል። ኢሉዬ ግን ጥያቄ አለኝ ላንቺ። በፌስቡክ ምናምን የምትይው አሁን እኮ ምን ወንዶች በጣም ሴት ደስታለች እያሉ ነው። የወንድሽ የኔ እናት እኔ የበዛችበት እንግዲህ እሱ ያውቃል። እኔ ደግሞ በጣም ውድ መሆኔ ነው የማውቀው። ስስኩዬ ኖ ኖ ኖ፣ ይህን አልቀበልም። ስሪንግ ምን አለበት እዛው በጸበልሽ። እሱ አንቺ ጋር ነው የሚሰራው፣ እኔ ጋር ይሰራ ያለ ወንድ ነፍሴ እንዴት እንደሚንጠባር የኔ እናት። ዱባይ ላይ አሁን እኔ ሸበላ ነኝ እና እዚህ ሽብልሉ ነኝ። ዱባይ ዱባይ ምን አለ ተውየው። ምክንያቱም ዱባይ ላይ በጣም ብዙ ሴት ስላለ ወንድ በጣም ትንሽ ወንድ ትንሽ ነው። ስራ ስለሌለ የወንድ ስራ በቆማጣ ቤት አንድ ታብር ቅናት አይደለም፣ በሌለ አንበሳ ነው። ያ ለዛ ነው። ስለዚህ ዱባይ ወሳኝ ነው ለወንዶች። ኧረ ተይ አንቺ፣ የእሱን ሰውዬ ስማትቅሪ እኔ ሲሰርብሽ እንዳልሰማች እኔ አላቅርሽም። የራሱ ጉዳይ ነው። ፌቪቲ ቆመስ ነው ያጠቅነ ፌቪን አውቋታል። ስሟን እየጠራ ነው የሚናገረው። አስወር እሱ በጣም እኮ ነው የተሳደበው። ማ ምንድን ነው የምታንኩሽ አኩሽ አንቺ? የሆንዬ ቤትም እያጸደሁኝ ነው። ምን አባቴ ላርክ፣ ዛሬ የጽዳት ቀን ነው። ወንዴ ሽብልሉ እያሉ ነው እዚህ። ወንዴ እኔ ግን አሁን ወንዴ ጋር ሽማግሌ ልልክ ነው። አይ ይሻል ይሻል። አሁን አፍሮ በዛው ነው የሚወጣው። በቃ ወንዴ አዋጣሽ ካኖ ጋር ወንዴ አፍሮ ነው በዛ የሚጠፋው። አይጽፍብሽ ወንዴ ወንድም ይነት እሱ ፋኑ ከፋኒ በጣም የማደንቀው ወንድ በጣም ወደው በጣም የማደንቀው አስዋል። አይ ስርዓት አለ ወንዴ ይመቸኛል። በሱ ነገሮች መጥተው ነው እንደውም እሱን ነክተውብኝ ሁሉ ነገር ደብሮኝ አሁን ምንም ስለምንም ነገር አላወራ። አሁን መንታ መንታ ውለጅለታ። ኧረ በኢየሱስ ስም በኢየሱስ ስም የወንድዬ ወንድሜ ነው በእውነት። የወንድም ምን ያደርግለታል? ይሄ አባቴ እንዲህ እኮ ነው። ናይስ ስትሆን ሴቶች ወንድሜ ነው ይላሉ። አየ ችግሩን፣ አየ ወንድ ችግሩን አየ። ናይስ አትሆን እኔ ስነግረው አልሰማሁም። ይህን ሁላ ብላ ወንድም ምን ያደርግለታል? እህታጣንት እህታጣን ማብራተ እቺን የመሰለች ቆንጆ አሁን ወንድሜ ነው ስትል ደም መፍላት አለበት። ሽሪምፕ የሚበላ ሰው አይወድም። በዛ ላይ ወንዴ ቁንቡርስ እየበላሽ ነው ይለኛል። ወንድሜ ነው ያለችው። ወንድዬ እንዴት ነው የምቀናው? ለእኔማ ጥብስ ነው። ወንዴን ወንድሜ ነው ብላለች ብዬ መግባት እችላለሁ። አባቴ ይብ ላይ ላንተ አስቸጋሪ ነው። ይልቁኑ ፌቪት የያዘችው ፊቱ ያባበጠ ሰው ምናምን ይመስለኛል። በቦክስ ጠግረራ እንዴ? ትላንትና ትላንትና አረ ትላንት አልሰማክ? ዮኒ እንትን እንደ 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 ፍየል ቅጠል የሚበላ ቁጭ ብሎ ማታ ሲጀነጅን ሲጀነጅን እኔ ስራ ይዤ እንዴት ብዬ ልናገር? እንዴት ብዬ ፌቪቲን ፌቨንን ቤቷ ገብቶ ቅጠሉን እየበላ ደግሞ ቅጠሉን የሚበላ በምንድን ነው? በልጅነት ወተት አልጠጣም መሰለኝ በላቴ በቀዘቀዘ ላኬ። እኔ ምን አውቃለሁ ከየት እንዳመጣችው ዮኒ። ኧረ ጌታ ሆይ ከየት እንደ እኔ ዞር ብዬ እስከምመለስ ቪዲዮውን ብርግድ አድርጎ የኔ ጌታ አልጋ ላይ ተኝቶ ደግሞ ተኝቶ ነው የሚቅመው እኮ ጌታ ሆይ፣ የመጨረሻው ዘመን ደረሰ። ከሚኒሶታ ነዋ፣ ጭራሽ ሚኒሶታ ነው የሚቅመው። ኧረ ተወይም የኔ ጌታ በላቴ ያልኩ ላቴውን ጨረሰው። ድጋሚ ሊገዛ ወጣ መሰለኝ፣ አለቀበት። አይ አሪፍ አድርጓል። ኢትዮጵያውን እኔ አሁን ለምሳሌ የሚመስለኝ ባለቤቱ ወይ እጁ ላይ ፋሻ አለ ወይ አናቱ ላይ ፋሻ የሆነ ቦታ በቦክስ እያሉ
ወይ ያረገችው ነው የምትለው? ኧረ ተው ገበያ አትዝጋ፣ ተው ዮኒ። ኧረ ተው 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 ገበያ አትዝጋ ተው። ይሄ እንትን ፔፕሲ ወይ ኮካ በስቶ ይጠጣ። ምንድን ነው በስቶ አስጠጭው። መሴጅ ነበር አሁን ፌቪት ያልገባትም እንጂ ጥሩ ሲፋቅ በወተት ሲቀም ወተት ልጅ አምራል ነው ትርጉሙ። አልተግባም እስኩ አልገባሽ። እነሱ ቋንቋ ቀይረው እያወሩ በቋንቋ ይግባባል። ፌቡዬ ታዲያ እንጂ እንዲ ጫት በወተት ቤት ደረቅ አለ። የውንዬ ማን ነው ወንዴ? ደረቅ ጫት አለ እዚህ ሀገር። አዎ አምጥተሽ አስቅሚው ወንዴ። ወንዴን ምርቅና አርገሽው ከብራዘር እነቀየር ኢሉዬ። በኋላ አትታጠቢም ፀጉርሽን? አይ ፈልጊያት በቪዲዮ ማየት ስለፈለኩ አሳድሯል። አንድ ሶስት ቀንማ ግድ ነው። የኔ መቤት እንደዚህ ኪሳራማ የለም። እነ ጠንቤ ነው አሁን ልትሆኝ ነው። በቃ እዛው ቲባገጅ ጋር ሙድ ያዥ። እንዲህ እንዲህ በኋላ ታጠቢና ፏ እንላለን። አዎ ፈታ በሉ። እኔም ላምልጥ ኑሩልኝ ፎንቃዎቼ። ዮኒ ልትወጣ ነው? አዎ ልመርሽ ቆየሁ። ዮኒ ቴንክ ዩ። ሁልቁን ልበል። መልካም ጊዜ። ለማንኛውም ማታ ላይ ክፈትልን አንተም ትንሽ። አረ ፈታ እንላለን በደስታ። ማታ ላይ ይሻላል። አንቺ ወይ ደውልልኝ፣ እደውልልሻለሁ። ፌቡዬ በኋላ እንገናኛለን።